ሰላም ሰላም ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። ይህ ፊት ለፊት የምታዩት ግሮቭ ጋርደን ወክ ይባላል። ይህ አካባቢ እና ለማንኛውም ሁላችሁ መታችሁ እኔ ከምነግራችሁ ልቅ እናንተ መታችሁ እዩት ማለት ነው። ተጋብዛችኋል። ኔክስት እንግዲህ ኔክስት ዊክ ራሱ ቅዳሜ ኮንሰርት አለ። የሚመቻችሁ ካላችሁ ጎራ ማለት ትችላላችሁ። ዘና ፈታ ብላችሁ ትሄዳላችሁ። በታይም ደግሞ ኮንሰርት ብቻ ሳይሆን ያለው ጎን በጎን እነዚህ ፊት ለፊት የምታዩቸው ወጣቶች እዚያ የሚጨፍሩት የብሔር ብሔረሰቦችን ሙዚቃ ዚጋውን ወንዶቹ ማለት ነው ነጭ ለብሶ የሚጨፍሩበት ቦታ ላይ እጅግ በጣም የሚገራርም የሰርከስ እንዲሁም ደግሞ የተለያዩ ብሔር ብሔረሰቦች ሙዚቃ የተጫወቱ ጭፈራ የተጫወቱ ያሳዩ እጅግ በጣም ደስ የሚል የብሔር ብሔረሰቦችን ትዕይንት ያሳዩ እህት ወንድሞች ነበሩ። እዚህ ጋር አሁን የምታዩቸው የተለያዩ ሙዚቃዎች እየተከፈተላቸው እራሳቸው ልጆቹ ነው በተለያዩ ዳንሶች ትዕይንትን የሚያሳዩ ልጆች ናቸው። ከዚህ ቀደም ደግሞ ሴቶች በጣም በሚያምር ሰርከስ አሰራር ሲያሳዩን ነበረ። በጣም እዛ አስማት የሆነ ሰርከስ ነበር ምስለናደረጣመጃለኝ እና እዚህ አካባቢ መምጣት የምትፈልጉ የወደዳችሁት ካላችሁ እንዲሁም ደግሞ ምናልባት ከውጭ ሀገር በሀገራችሁ መግባት የፈለጋችሁ ገብታችሁ ደግሞ መዝናናት የምትፈልጉ ሀገር መጎብኘት ከፈለጋችሁ ሀገር ማየት ከፈለጋችሁ እንዲሁም ደግሞ የተለያየ መናፈሻ ቦታ ሂዳችሁ ራሳችሁን ዘና ፈታ ማድረግ ከፈለጋችሁ አብዛኞቻችን ያው ስደት ላይ ሆነን የምናየው በቲቪ ነው። ብዙ ወጣ ብለን የምንዝናና ልጆች ያለን አይመስለኝም። ስለዚህ በዚህ አጋጣሚ አገራችሁ ከገባችሁ በኋላ ቀጥታ ትዕይንቱን ቀጥታ ዘፋኙ እየዘፈነላችሁ አሁን ለምሳሌ ኮንሰርት ቀጥታ ዘፋኙ ወጥቶ ኮንሰርቱ የሚቀርበው ማለት ነው ራሱ እየዘፈነ ምናምን እነዚህ ነገር ማለት ነው። አሁን ኔክስት ቅዳሜ ቅዳሜ አሁን የሚመጣው ቅዳሜ ኮንሰርት አለ። የዳዊት ጽጌ ኮንሰርት አለ። እዛም ላይ እንግዲህ ግብዣ ተደርጎልኛል ማለት ነው። እዚህ ቦታ ላይ የሚተገኙት እውነት ለመናገር አንደኛ ያው እህቴ የኪነ ጥበብ ባለሙያ ነች፣ ተማሪም ጭምር ነች። እዛ ቦታ ላይ ደግሞ እሷ የምታሳየው ትዕይንት ነበረ። በእሷ አማካኝነት ግብዣ ተደርጎልኝ የሄድኩትኝ። ሲሄድ ግን ኮንሰርትም አለ እንዲሁም ደግሞ ፊት ለፊት የምታዩት የተለያዩ የብሔር ብሔረሰቦችን ጭፈራ የሚያሳዩ እህት ወንድሞችን የሰርከስ አሰራር ምናምን እንዲሁም ደግሞ ሰርግ ፕሮግራም፣ የልደት ፕሮግራም በጣም የተለያዩ ብሔር ብሔረሰቦችን ጭፈራ የሚያሳዩ እህት ወንድሞች የሚያሳዩበት ፕሮግራም ነው። እዚህ ውስጥ ዛሬ ሳይ የነበረው ማለት ነው ስከታተል የነበረው እነዚህ ነገሮች ነው። በጣም በሚያምር ሁኔታ ዋው! ኢትዮጵያዊነቴ ኩራቴ ሆነት። እኔ በጣም የተደሰትኩት ከምናገረው በላይ ኢትዮጵያዊነትን ከምላሴ ከምናገረው በላይ እነዚህ ነገሮች ደግሞ ሳየው ሞር ኢትዮጵያ ኢትዮጵያ ማለቴ አኩርቶኛል ማለት ነው። እና በኢትዮጵያዊነት የምታምኑ እህት ወንድሞች ካላችሁ እንደዚህ አይነት ቦታዎች ሄዳችሁ ታሪካዊ ሰዎችን ኢትዮጵያ እንደ ኢትዮጵያዊነት እንድትቀጥል ወይም እንደ ኢትዮጵያ እንድትቀጥል አስተዋጽኦ ካረጉ ሰዎች መካከልም ደግሞ እንደ ታሪክ ስማቸውን ቦታቸውንም ውስጥ ታገኛላችሁ። ፎቶ ደግሞ እንለቅላችኋለሁ ማለት ነው። እዛ ላይ የቀረጽኩት አለ። አትሌቶች፣ አርቲስቶች፣ ተዋናዮች እንዲሁም ደግሞ የኪነ ጥበብ ባለሙያዎች በአጠቃላይ ለማንኛውም ይህን ይመስላል ቆይታችን። ለሁላችሁም እጅግ ከልብ አድርጌ አመሰግናለሁ። ቪዲዮ ከተመቻችሁ ላይክ፣ ሼር፣ ኮሜንት በማድረግ ሀሳብ አስተያየታችሁን ሰጡኝ ከወዲሁ ጋብዛለሁ።